የሚኒስትሮች ምክር ቤት ባካሄደው 13 መደበኛ ስብሰባው የባንክ ዘርፍን ለውጭ ባለ ክፍት ለማድረግ የቀረበ ረቂቅ ፖሊሲን አጽድቋል ፖሊሲው የባንኩን ዘርፍ ለውጭ ኢንቨስተሮች ክፍት በማድረግ እና በቴክኖሎጂ በመደገፍ የአገራችን ኢኮኖሚ ከአለም አቀፍ ገበያ ጋር በማስተሳሰር ተወዳዳሪና ቀልጣፋ የፋይናንስ አቅርቦት እንዲኖር ያስችላል ተብሏል በተመሳሳይ የውጭ ምንዛሪ አቅርቦት እንዲሳለጥ የስራ ድል ፈጠራ እንዲጎለበት ቀጣይነት ያለው የኢኮኖሚ እድገት ለማረጋገጥ ሚናው የጎላ መሆኑን በመገንዘብ ምክር ቤቱ ፖሊሲው በስራ ላይ እንዲውል መወሰኑን ከጠቅላይ ሚኒስትር ጽፈት ቤት የተገኘው መረጃ ያመላክታል በሽብርተኝነት የተፈረጀው የህወሀት ቡድን ለሶስተኛ ጊዜ ቀሰቀሰውን ጦርነት አቁሞ ወደ ሰላማዊ አማራጭ እንዲመለስ አለም አቀፉ ማህበረሰብ ጫና እንዲያደርግ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጠየቀ ባለፉት 22 ወራት ገደማ በሰሜን ኢትዮጵያ የተቀሰቀሰው ግጭት ከፍተኛ ሰብአዊ ኢኮኖሚያዊ ማህበራዊ ና ስነ ጉዳቶች ማስከተሉን የጠቀሰው ምክር ቤቱ የእርስ በርስ ችግሮችን በዘላቂነት ለመፍታት በአገር ደረጃ እንደ መፍትሄ የተጀመረው አገራዊ ምክክር እንዲጠናከር እንደሚደግፍም ጠቁሟል ቀደም ሲል በጦርነቱ የተጎዱ ሰዎችን ለማቋቋም እንዲሁም መሰረተ ልማቶችን መልሶ ለመገንባት መጠነ ሰፊ ስራዎች ቢከናወኑም ከጉዳቱ ስፋትና ክብደት አንጻር የሚፈለገውን ያክል ለውጥ ሳያመጣ እንደቆየም ባወጣው መግለጫ አሳውቋል መረጃው የይዚያ ነው የኢትዮጵያ ካቶሊካዊት ቤተ ክርስቲያን በትግራይ በአማራ በአፋርና በሌሎች ጦርነቱ ጉዳት ባስከተለባቸው አካባቢዎች የሚኖሩ ህዝቦች ሰቆቃና ስቃይ እንዲያበቃ ጠየቀች ቤተ ክርስቲያኒቱ ጦርነት ይብቃ በሚል ርዕስ ወቅታዊ የሀገራችንን ሁኔታዎች አስመልክታ ባወጣችው መግለጫ እንዳስታወቀችው እስካሁን በነበረው ጦርነት በርካቶች ህይወታቸው ተቀጥፏል ንብረትም ወድሟል ጦርነቱ ትቷቸው ባለፉ ጠባሳዎች ምክንያትም በተለይ ህጻናት ሴቶች አረጋውያንና አቅመ ደካሞች ለከፍተኛ የኑሮ ቀውስ ተዳርገዋል ብላለች ኢትዮጵያ ሃይማኖት ተቋማት ጉባኤ ያስተላለፈውን ጥሪ በመቀበል መላው ካቶሊካውያን በመጪው የጳጉሜ ወር የሀገራችንን ሰላም በማስመልከት ልዩ ጸሎት በማድረግ ለማሳለፍ መታሰቡንም የኢትዮጵያ ካቶሊካዊት ቤተክርስቲያን ጳጳሳት ጉባኤ ለዝግጅት ክፍላችን በላከልን መግለጫ ገልጿል የማዕድን ሚኒስቴር በወርቅ ማዕድን ዘርፍ የተሰማራችው የውጭ ሀገር ዜጎች እስከ መስከረ 3 ቀን 2015 ዓም ድረስ በሚኒስቴር መስሪያ ቤቱ በአካል ተገኝታችሁ ሪፖርት አድርጉ ሲል አሳስቧል ሚኒስትሩ ኢንጂነር ታከለውማ በይፋዊ ማህበራዊ ትስስር ገጻቸው ማንኛውም የውጭ ዜጋ የወርቅ ማዕድን ከሚገኝባቸው አካባቢ ወጣቶች ጋር ወይም ኩባንያዎች ጋር በሽርክና የሚሆን በመሬት ኪራይ እንዲሁም በተለያዩ መንገዶች በክልል ደረጃ ፍቃድ ወስዶ እየሰራ ከሆነ መስከረም 3 ቀን 2015 ዓ ም በሚኒስቴር መስሪያ ቤቱ በመገኘት ሪፖርት ማድረግ እንዳለበት ተናግረዋል ሚኒስትሩ አክለውም ይህን ሳያደርግ የተገኘ ማንኛውም የውጭ ዜጋ ና አብረ እየሰራ የሚገኝ ኢትዮጵያዊ ወይም ኩባንያ መንግስት በሚያደርገው ማጣራት የወርቅ ምርት ወይም ዝውውር ላይ ሲሳተፍ ከተገኘ ንብረቱን ከመውረስ ጀምሮ የተለያዩ ህጋዊ እርምጃዎች እንደሚወሰድበት ገልጸዋል የኢትዮጵያ ሜትሮሎጂ ኢንስቲትዩት በኦሮሚያ ክልል ባሌሮቤ ከተማ ያስገነባውን ማዕከል አስመረቀ በዚህም ወቅት ማዕከሉን የሀገራችንን የአየር ሁኔታና ጸባይ በመከታተልና በማጥናት ጠቃሚ እንዲሁም ማስኪ የአየር ሁኔታ ጠባዮችን በመተንተን ጥቅም ላይ ማዋል ያስፈልጋል ተብሏል በተለይ በአየር ጠባይ ምክንያት በየክልሉ የሚካሄዱ ማህበራዊ ና ኢኮኖሚያዊ እንቅስቃሴዎች ላይ የሚደርሱ ችግሮችን አስቀድሞ ከማስገንዘብ ና ከማስተማር አንጻር የሜትሮሎጂ ማዕከላት ይበልጥ ሊጠናከሩ ይገባል ነው የተባለው በባሌሮቤ ከተማ የተገነባው ና ለምርቃት የበቃው ማዕከል ባለፈው አመት ታሳስ ወር እንደተጀመረ የኢትዮጵያ ሜትሮሎጂ ኢንስቲትዩት በማህበራዊ የተሰስር ገጹ አስፍሯል